ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች። ዛሬ በአዲስ መልክ በአዲስ አቀራረብ ለግሬድ 11 ዩኒት 1ን ፕሬዘንት አደርግላችኋለሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር ማድረግ እንዳትረሱ። በዩኒት 1 ላይ የምናየው ስለ ሜዠርመንት ኤንድ ፕራክቲካል ወርክ ይሆናል የምንወያየው። በዚህ ዩኒት ስር ከቨር የምናደርጋቸው ስለ ሳይንስ ኦፍ ሜዠርመንት፣ ስለ ሳይንቲፊክ ሜዠርመንት፣ ስለ ሳይንቲፊክ ሜተድስ፣ ስለ ሲግኒፊካንት ፊገርስ፣ ስለ አንሰርቴኒቲ፣ ስለ ኢረርስ፣ ፕሪሲሽን፣ አኪሬሲ እንዲሁም ሃው ቱ ራይት ላቦራቶሪ ሪፖርት የሚሉትን ከቨር የምናደርግ ይሆናል። በዚህ ቪዲዮ ላይ ይዤላችሁ የመጣሁት የመጀመሪያውን ክፍል ስለ ሳይንቲፊክ ሜተድ እንወያያለን። ኦኬ፣ ከዛ በፊት ግን ስለ ሳይንስ አንዳንድ ነገሮችን እንበል። ሳይንስ እና ፊዚክስ ምን እንደሆኑ ትንሽ ለማስታወስ ያህል አንዳንድ ነገሮችን ብለን እናምራለን። መጀመሪያ ሳይንስ የሚለው ቃል ሳይንስ የሚለው ቃል ድራይቭ የተደረገው ይሄ ሳይንስ የምንለው ወርድ ድራይቭ የተደረገው ከላቲን ወርድ ሲሆን እሱም ሳይንሺያ ከሚል የላቲን ቃል የመጣ ሲሆን ኢት ሚንስ ኖውሌጅ ማለት ነው። ሳይንስ የምንለው ነገር ምንድን ነው? ሳይንስ ኢዝ ሳይንቲፊክ ኢትስ ሲስተማቲክ ዌይ ኦፍ ጌቲንግ ኖውሌጅ ስሩ ኦብዘርቬሽን ኤክስፐሪመንት ኤንድ ስተዲ። ከምናየው ነገር ከምናነበው ነገር እንዲሁም የተለያዩ ምርምሮችን ከምናካሄድበት የምናገኘው እነዚህ እውቀቶች በራሱ ሳይንስ ብለን እንጠራዋለን። እንደምታውቁት ሳይንስ ለሁለት ይከፈላል፣ ናቹራል እና ሶሻል ሳይንስ ብለን እንከፍለዋለን። እናንተ ናቹራል ሳይንስ ስትሪምን መርጣችሁ የመጣችሁ ስለ ናቹራል ፌኖሜና ነው የሚያጠናው ይሄኛው ክፍል። ናቹራል ሳይንስ ውስጥ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ጂኦሎጂ የመሳሰሉትን እዚህ ውስጥ እናገኛለን። ቤዚክ ኮንሰርናችን አሁን ስለ ፊዚክስ ነው። ፊዚክስ የሚለው ቃል የሚመጣው ከብዙ አይነት ኤክስፕላኔሽን ይሰጣል። ኢትስ ድራይቭ ፍሮም ኤንሽንት ግሪክ ወርድ ሲሆን እንደ ፊዚካ እንደዚህ ከሚል ወርድ ነው የመጣው። I don't know how to pronounce this. Actually, it means ምን ማለት ነው? ኖሌጅ ኦፍ ኔቸር ማለት ነው። ኢት ሚንስ ኔቸር እንደማለት ነው። ፊዚክስ ኢትስ አ ብራንች ኦፍ ናቹራል ሳይንስ ዛት ስተዲስ አባውት ዘ ኔቸር አራውንድ አስ። በዙሪያችን ያለውን ኔቸርን ስለ ኔቸር የሚያጠና የናቹራል ሳይንስ ክፍል ነው ፊዚክስ የምንለው። በሌላ ፎርማሊ ሎርጌ ላይ ዲፋይን እንደምታደርጉት ፊዚክስ ኢዝ አ ናቹራል ሳይንስ ዛት ስተዲስ አባውት ኢነርጂ ማለት ትችላላችሁ። ኢነርጂ matter and the interaction between energy and matter ማለት እንችላለን። this is all about physics። ወይም በሌላ አገላለጽ ደግሞ ምን ማለት እንችላለን? it is a science of observation and experiment ተብሎ ይጠራል። physics is a science of observation and ሜዠርመንት ነው። ምክንያቱም ስሩ ኦብዘርቬሽን የተለያዩ እውቀቶችን ጋዘር ማድረግ እንችላለን። ፊዚክስ ላይ ኦከር የሚያደርገው ኦብዘርቬሽን የተለያዩ እውቀቶችን ጋዘር እናደርጋለን። እንዲሁም ኦል ዘ ታይም ሜዠርመንት አለ። አብዛኛው ጊዜ ሜዠርመንት እናካሄዳለን በፊዚክስ ላይ። ስለዚህ ኢት ኢዝ ናውን አስ ሳይንስ ኦፍ ሜዠርመንት ብለን እንጠራዋለን። ሜዠርመንት ማለት ምንድን ነው? ልኬት የምንለው ነው በአማርኛ። ኢትስ አ ፕሮሰስ ኦፍ ዲተርማይኒንግ ዘ ማግኒቲዩድ ኦፍ አ ኳንቲቲ፣ የአንድን ኳንቲቲ ማግኒቲዩድ መጠኑን። ማግኒቲዩድ ማለት ምን ማለት ነው? ማግኒቲዩድ ስንል ምንድን ነው? ኢትስ ሪፈርስ ቱ ነምበር ኤንድ ዩኒት ነው። ሪፈር የሚያደርግልን ነምበር ዊዝ ዩኒት ቁጥርና ዩኒት አንድ ላይ። ለምሳሌ እንደዚህ አይነት ርዝመት ያለው እንጨት ቢኖረን የዚህን ርዝመት ለመለካት የተለያዩ ዲቫይሶችን መጠቀም እንችላለን። ማስመሪያ፣ ሜትር ቴፕ ሊሆን ይችላል። በማስመሪያው አምጥተን ነው ኮምፔር የምናደርገው። የዚህን ሌንግዝ የማይታወቀው ሌንግዝ ማግኒቲዩዱን ዲተርማይን እናደርጋለን። ዊ ካን ሴ ላይክ 5 ሴንቲሜትር ልትሉ ትችላላችሁ። 5 ሴንቲሜትር ልትሉ ትችላላችሁ። ሂር ዊ ሃቭ ይህ ማግኒቲዩዱን እየተናገርን ነው ማለት ነው። በእንደዚህ አይነት ሚንስ ኤክስፕሬስ የምናደርግበት ወይ ነው ሜዠርመንት ብለን የምንጠራው። ወይም ምን ማለት እንችላለን? ኢትስ አ ፕሮሰስ ኦፍ ኮምፔሪንግ አናውን ኳንቲቲ ዊዝ ዘ ናውን ዋን ማለት እንችላለን። ለምሳሌ ከዚህ እስከዚህ ያለው ይሄ ላይን ርዝመቱን አናውቀውም። ይሄ አናውን ኳንቲቲ ነው። ነገር ግን ማስመሪያ አንጥተን የማስመሪያ ስኬል የታወቀ ነው፣ እንዲህ የተከፋፈለ ነው። የማስመሪያውን ስኬል አንጥተን እዚህ ጋር አታች እናደርገዋለን። ከዜሮ ጀምረን ስናያይዘው
እኛ መለካት የፈለግነው የላይኑን ርዝማኔ ነው። ስለዚህ ይሄ በሚታወቀው በሩለሩ ርዝመት ኮምፔር አድርገን ምንገልጽበት ኦቨርኦል ፕሮሰሱ ምን ተብሎ ይጠራል? ልኬት ወይም ሜዥርመንት ብለን እንጠራዋለን ማለት ነው። ኦኬ ሶ አሁን በመቀጠል የምናወራው ደግሞ ስለ ሳይንቲፊክ ሜተድ ነው። ሳይንቲፊክ ሜተድ ምን ማለት እንደሆነ እናያለን። ሶ ላይክ አይ ሴድ ሳይንስ ኢዝ አን ኦርጋናይዝድ ቦዲ ኦፍ ኖውሌጅ ኦኬ that's based on a method of looking at the world. So ዓለማችንን በምናይበት ጊዜ የምናገኘው ኦርጋናይዝድ የሆነ ያ ኖውሌጅ ባይ ኢትሰልፍ ሳይንስ ብለን እንጠራዋለን ማለት ነው። ሶ የተመሳሳይ ፕሮብለም የተለያዩ ሳይንቲስቶች ለዚህ ፕሮብለም በተለያየ መንገድ ምን ለማድረግ ይሞክራሉ? the same problem may be analyzed differently by different scientists ይላል። ሶ ተመሳሳይ ችግር ሊሆን ይችላል። በተለያዩ ሳይንቲስቶች በተለያየ መንገድ ለዛ ችግር መፍትሄ ወይም ስለዛ ችግር ጥናት ያካሂዳሉ በተለያየ መንገድ። ነገር ግን ሁሉም ሳይንቲስቶች የራሳቸው የሆነ ኮመን ጋይድላይን አላቸው። ኮመን ጋይድላይን አላቸው። ሰው የሚያሳልፍበት ኮመን ጋይድላይናቸው ይሄ ኮመን የሚጠቀሙት ፕሮሲጀሩ አፕሮቹ ይሄ ፕሮብለሞችን ሶልቭ ለማድረግ ወይም ለማየት ሶልቭ ለማድረግ የሚጠቀሙት አፕሮች ምን ተብሎ ይጠራል? ሳይንቲፊክ ሜተድ ብለን እንጠራዋለን። ኦኬ ሶ ሳይንቲፊክ ሜተድ ኢዝ አ ሲስተማቲክ ፕሮሲጀር ሳይንቲስት ዩዝ ቱ አኳየር ኖሌጅ ኢን ሳይንስ። በሳይንስ ውስጥ ሳይንቲስቶች የተለያየ እውቀትን ለማግኘት የሚከተሉት ሲስተማቲክ የሆነ ፕሮሲጀር ነው፣ ቅደም ተከተል። ይህ ምን ተብሎ ይጠራል? ሳይንቲፊክ ሜተድ ብለን እንጠራዋለን። እውቀትን ለማግኘት ሊሆን ይችላል፣ ስለ ችግሩ ኤክስፕሌን ለማድረግ ሊሆን ይችላል። እነዚህን ለማድረግ የሚከተሉት ፕሮሲጀር ነው። ሲስተማቲክ የሆነ ፕሮሲጀርን ምን ብለን እንጠራዋለን? ሳይንቲፊክ ሜተድ ብለን እንጠራዋለን ማለት ነው። ሶ ማንኛውም እዚህ ጋር ምን የሚል ወርዳለን በደንብ አስተውላችሁት። ሳይንቲፊክ ሜተድ ኢንሹርስ ኤ ሪጂየስ ኤቪደንስ ቤዝድ ስትራክቸር ዌር ኦል ዘ አይዲያስ that have been carefully tested are accepted as scientific theory። የትኛውም ሳይንቲፊክ ቲዮሪ መጀመሪያ አክሰፕት ከመደረጉ በፊት ይሄን ስቴፕ ተከትሎ ሀሳቡ አይዲያው ፕሩቭድ የተደረገ ወይም በኤቪደንስ የተረጋገጠ መሆን አለበት። ከዛ በኋላ ወደ ሳይንቲፊክ ቲዮሪነት አፕሩቭ ይደረጋል ማለት ነው። አሁን በመቀጠል ሳይንቲፊክ ሜተድ የምንላቸው ስቴፖቹን ተራ በተራ እናያለን። ኮመን ፕሮሰሶችን እነዚህ ሳይንቲፊክ ሜተዶችን እናካሄድ ኮመን ዋና ስቴፖችን እናያለን። እነዚህም ስቴፖች ምንድን ናቸው? አንደኛው the first thing asking question, the second one we need to do a background research, the third one is hypothesis, the fourth one is make prediction from your hypothesis, the fifth one is we need to do experiment, and after that we need to analyze our experimental data, then finally we need to draw a conclusion። እነዚህን ስቴፖችን ነው የምናየው። እነዚህን ስቴፖች ተራ በተራ ኤክስፕሌን እናደርጋቸዋለን። መጀመሪያ ስቴፑ we need to ask questions, then we need to do background research፣ ሃይፖቴሲስ እናካሄዳለን። ለሃይፖቴሲስ ፕሪዲክሽን እንሰጣለን። then ኤክስፐሪመንት እንሰራለን፣ አናላይዝ እናደርግና ኮንክሉዥን እናዘጋጅለታለን ማለት ነው። ስለዚህ 7 ስቴፖችን ነው የምናየው ማለት ነው። እያንዳንዱን እስቲ በኤግዛምፕል ቀለል ባለ ኤግዛምፕል ሰጥቻችሁ በሱ ላይ እንዴት እንደሚሰራ እናያለን። ለምሳሌ በደንብ አስተውላችሁ ከሆነ ምን አለ? የባህር ውሃና ወይም ሳልቲ ዋተር ማለት እንችላለን። ይሄ ሳልቲ ዋተር እና ፍሬሽ ዋተር እና ሳልቲ ዋተር ነው ኮምፔር ማድረግላቸው። አሁን እኔ አንድ የሆነ ሳይንቲፊክ ሜተዶችን ተከትዬ ስቴፕ ባይ ስቴፕ ለዛ ነገር እስቲ ለምንድን ነው የሚለውን ሀሳቡን ወይም የሆነበትን ሪዝን አውት ለማድረግ ነው የምሞክረው። አሁን ሳልት የሆነ ዋተር እና ፍሬሽ ዋተር አለ። ለምሳሌ የባህር ውሃና ኖርማሊ ፖንድ የኩሬዎች ውሃን ስናይ ቶሎ በረዶ የሚሰራው አስተውላችሁ ካያችሁት የኩሬው ወይም ፍሬሽ ዋተሩ ቶሎ ምን ይፈጥራል? በረዶ ይፈጥራል። ከሳልቲ ዋተር አንጻር ስናየው ማለት ነው። አሁን እኛ ለምንድን ነው ይሄ የሚፈጥረው ብለን ይህን ነገር አየነው። ኦብዘርቬሽን ከማየታችን ስናየው አየነው። ይህን ነገር ስናይ ቀድሞ ፍሬሽ ዋተሩ ወይም በኩሬ ውስጥ ያለው ውሃ ቶሎ ፍሬሽ ዋተር ማለት ጨዋማ ያልሆነ ውሃ ነው። ሳልቲ ዋተር ደግሞ ጨዋማ የሆነ ጨዋማ የሆነው ቶሎ በረዶ አይሰራም። ይሄኛው ሪሌቲቭሊ ቶሎ ፍሬሽ ዋተሩ ሪሌቲቭሊ ቶሎ በረዶ ይሰራል። ይህን ከእይታችን ላይ
እይታችንን መሰረት አድርገን ስለ በኦብዘርቬሽን መሰረት አድርገን we need to ask question ጥያቄ ጠየቀን። ለምን ይሄኛው ቶሎ ሰራ፣ ለምን ይሄኛው ይዘገያል የሚለውን ጥያቄ ነው ያነሳነው እዚህ ጋር። ሶ የምንጠይቀው ጥያቄ የምናደርገው ጥያቄ ቤዝድ ኦን ኦብዘርቬሽን ነው። ምንም መሰረት አድርገን ነው ከምናየው ነገር። ለምሳሌ ሰማይን ስናይ ኢት ሲምስ ላይክ ብሉ። ለምን ሰማዩ ሰማያዊ ሆነ? ለምን ፀሐይ ሻይን ታደርጋለች? ለምን ታንጸባርቃለች? እንደዚህ ከምናየው ነገር ላይ ጥያቄዎችን ዲቨሎፕ ማድረግ ነው። ይሄ የመጀመሪያው ስቴፕ ነው። ዲስ ኢዝ ዘ ቤዚክ ስቴፕ ኦፍ ሳይንቲፊክ ሜተድ። ስለዚህ ዋይ የሚለውን ጥያቄ መጠየቅ ነው። ከምናየው ነገር መሰረት አድርገን ዋይ የሚለውን መጠየቅ፣ ይሄ አንደኛው ስቴፕ ነው። ደን ይህን ከጠየቅን በኋላ ፍሬሽ ዋተር ለምን ከሳልቲ ዋተር ቀድሞ በረዶ ይሰራል የሚለውን ነው እኛ አሁን ጥያቄ ያነሳነው ዋይ ብለን ያነሳነው የኛውን በማየታችን ይህን ጠየቅን። ሶ ቀጥሎ ምንድን ነው የምናደርገው? ዊ ኒድ ቱ ዱ ባክግራውንድ ሪሰርች ወይም ኤግዚስቲንግ ኖሌጅ መኖሩን ወይም ከኛ በፊት ይህ ጥያቄ በተለያዩ ሳይንቲስቶች መመለሱን ወይም መጠየቁን በሌላ ሰዎች ጥያቄ መሰጠቱን ቼክ ማድረግ ሪፈር ማድረግ አለብን። ስለዚህ ቀደም ፕሪ ኖሌጅ ካለ ስለዛ ነገር we have to refer about that things ማለት ነው። that's the second step። ሶ ጥያቄ ከጠየቅን በኋላ ስለጠየቅነው ጥያቄ ከኛ ቀድሞ የተሰራ ኤክስፐሪመንት ወይም ከኛ በፊት የሰራው ሳይንቲስት ካለ ስለዛ ነገር ጥያቄውን መለስ ብለን ማየት ነው። ከዛን በመቀጠል የምናደርገው ምንድን ነው? we need to form a hypothesis። ሃይፖቴሲስ ማለት ወይም ምን ማለት እንችላለን? ቴስቴብል ኤክስፕላኔሽን ቴስቴብል ኤክስፕላኔሽን ሶ ቴስቴብል የሆነ ኤክስፕላኔሽን መስጠት ነው ያለብን። which means ቴስቴብል ማለት ምን ማለት ነው? ሊለካ ፕሩቭ ሊደረግ ቼክ ሊደረግ የሚችል either accept or like disprove ልናደርገው የምንችለው አይነት ኤክስፕላኔሽን ነው መስጠት ያለብን። so when you say hypothesis it's make a temporary explanation or guess possible answer for your observation or question። ላየነው ነገር ወይም ለጠየቅነው ጥያቄ ሊሆን የሚችል መልስ ሊሆን የሚችል ግምት ነው፣ ገስ ነው ወይም ጊዜያዊ ትንተና ጊዜያዊ ነው። አክሰፕት ሊደረግ ይችላል፣ አክሰፕት ላይደረግ ይችላል። እሱን ፕሩቭ የምናደርገው የሚሆነው ሰው እንደዚህ አይነት ቴስቴብል ኤክስፕላኔሽን መስጠት። እሺ እዚህ ጋር ወደ ሰጠነው ጥያቄያችን እንመለስ። ለምንድነው ፍሬሽ ዋተር ከሳልቲ ዋተር ሞር ቀድሞ ምን የሚሰራው ነው ያልነው? በረዶ የሚሰራው ብለን የጠየቅነው። ለዚህኛው ግምት ነው መላምት ነው የምንሰጠው። ሰው ለምሳሌ የኔ ፕሪዲክሽን እንደዚህ ብዬ ፕሪዲክት ላደርግ እችላለሁ። ፍሬሽ ዋተር ኦር ዩ ካን ሴይ salt water has lower freezing point than fresh water። እንደዚህ ብዬ መላምት ልሰጥ እችላለሁ። ሳልት ዋተሩ ከፍሬሽ ዋተሩ ምንድን ነው ሎ ፍሪዚንግ ፖይንት አለው ብዬ ገመትኩኝ። ሎ ፍሪዚንግ ፖይንት አለው ማለት ቶሎ በረዶ አይሰራም። which means ሳልት ስላለው at some extent freezing ፖይንቱ አነስተኛ ነው፣ ዝቅ ይላል ልንል እንችላለን። እንደዚህ አይነት ኤክስፕላኔሽን ልንሰጥ እንችላለን። እንደዚህ አይነት ገስ ፕሪዲክሽን ልንሰጥ እንችላለን ማለት ነው። ሰው እንደዚህ አይነት ገስ ነው እኔ የሰጠሁት። ከዛን ለዚህ ለሰጠሁት ፕሪዲክሽን ወይም ገስ ይሄ ፕሩቭ ሊደረግ የሚችል ነገር ነው፣ በሜዥር በማድረግ የሚታወቅ ነገር ነው። ስለዚህ እንደዚህ አይነት ሳይንሳዊ የሆነ ቴምፖራሪ ጊዜያዊ የሆነ መላመት ወይም ኤክስፕላኔሽን ለጥያቄያችን ወይም ላየነው ነገር እንሰጣለን። ይሄ ሶስተኛው ስቴፓችን ነው። ከዛም በመቀጠል ሃይፖቴሲሳችንን መሰረት በማድረግ ፕሪዲክሽን እንሰጣለን። we need to ፕሪዲክሽን እናስቀምጣለን። ሶ ይሄኛው ነው ሃይፖቴሲስ። እኔ ምንድን ነው ያልኩት? ሳልቲ ዋተር ምንድነው ሎወር ፍሪዚንግ ፖይንት አለው ከማን አንጻር? ከፍሬሽ ዋተር አንጻር ብያለሁ። ሶ የዚህ የኔ የሃይፖቴሲስ ፕሪዲክት ላደርግ የምችለው ምንድን ነው? ፍሬሽ ዋተሩ it freezes at 0 degree Celsius but salty water not. So የኔ ፕሪዲክሽኔ ፕሪዲክት ያደረኩት ከሃይፖቴሲስ በመነሳት ምን አልኩኝ? ፍሬሽ ዋተር እንደምናውቀው 0 ዲግሪ ሴልሺየስ ላይ ምን ይሰራል? በረዶ ይሰራል፣ ፍሪዝ ያደርጋል። ግን ሳልቲ ዋተር ፍሪዝ አያደርግም በዛ ቴምፕሬቸር ላይ
ብያለሁ። ይሄ ፕሪዲክሽኔ ነው። ኤክስፔክት ማድረገው ከሃይፖቴሲስ ይሄኛውን አውትካም ኤክስፔክት አደርጋለሁ። ሶ ፕሪዲክት እናደርጋለን። ን ኔክስት ስቴፕ አምስተኛው ስቴፓችን ምንድን ነው የሚሆነው? ዊ ኒድ ቱ ዱ ኤክስፐሪመንት እንሰራለን። ኤክስፐሪመንት ስንሰራ የተለያዩ ፕራክቲካል ወርክ ነው። ይሄ ፕራክቲካል እስካሁን ፕሪዲክሽን ነው፣ ስራ እየሰራን አልነበረም። አሁን ፕራክቲካል ወርክ አንደር ናውን ኮንዲሽን to test the truth of your hypothesis ሃይፖቴሲሳችንን ቴስት ፕሩቭ ለማድረግ ወይም ትሩ መሆኑን ቴስት ለማድረግ የተለያዩ የሚታወቁ ኮንዲሽኖችን በመጠቀም የምንሰራው ፕራክቲካል ወርክን ነው የሚያሳየን ኤክስፐሪመንት። ሪፒትድ የሆነ እንትን ነው ማለት ነው፣ ስራ ነው የምንሰራው እዚህ ጋር። ለምሳሌ ሁለት አይነት ቤከር አዘጋጃለሁ። እነዚህ ውስጥ የተለያዩ ውሃዎችን አስቀምጣለሁ። ተመሳሳይ የሆነ ማቴሪያል መሆኑን እርግጠኛ መሆን አለብን። ተመሳሳይ የሆነ ማቴሪያል ተመሳሳይ መጠን ያለው የውሃ መጠን እጨምራለሁ። ተመሳሳይ የውሃ መጠን ቮሊዩሙ እኩል የሆነ ውሃ ማለት ነው። ደን ምን አደርግበታለሁ? እዚህኛው ላይ ፍሬሽ ዋተር እንዲሆን አደርጋለሁ። ፍሬሽ ዋተር እዚህኛው ላይ ደግሞ ሳልቲ ዋተር እንዲሆን ምን እጨምርበታል? ሳልት ጨምሬ በጠብጠዋለሁ። ሳልት እንዲሆን ማለት ነው። ሳልት ዋተር ነው ላይክ እንደ የኦሽን ውሃ እንደዛ እንዲሆንልን ጨዋማ እንዲሆን ጨው ጨምርበታለሁ። ደን በመቀጠል ምንድን ነው የምናደርገው? ሪፍሪጅሬተር ውስጥ መክተት ነው። ደን ይህን ኤክስፐሪመንት ሩሊ ማየት ነው። ከዛም በኋላ ኤርሊ ስቴጅ ላይ ቶሎ ፍሪዝ የሚያደርገው የትኛው እንደሆነ ማየት። ቀድሞ በ0 ዲግሪ ሴልሺየስ ላይ ፍሬሽ ዋተር ፍሪዝ ካረገ ዳስ ጉድ፣ ካላረገ ደግሞ እንቀጥላለን ወደ ሌላኛው ስቴፕ። ይህን ኤክስፐሪመንት እንዲህ በማድረግ የተለያዩ ነገሮችን የምናውቃቸው ኮንዲሽኖችን በመጠቀም መስራት ነው። ይሄ ስቴፕ ኤክስፐሪመንትን ያሳየናል። ኔክስት ስቴፕ ኢዝ ዊ ኒድ ቱ አናላይዝ ዩር ኤክስፐሪመንታል ዳታ። ኤክስፐሪመንታል ዳታችንን ምን ማድረግ? አናላይዝ ማድረግ። ኤክስፕሌን ኢን ዲቴል ዩዚንግ ማቴማቲካል ሪሌሽን ኳሊታቲቭ the meaning of your set of data. ማቴማቲካል ሪሌሽን መጠቀም እንችላለን። ማቴማቲካል ሪሌሽን አሁን ለምሳሌ አክቹዋሊ እዚህ ጋር ብዙም የቁጥር አይነት ሪሌሽን ሊያሳየን አይችልም። አሁን ከረንት ቮልቴጅ ኦም ስለሆን ፕሩፍ ስናደርግ አሁን ለምሳሌ የቮልቴጁን መጠን እየጨመርን የከረንት መጠን ሪከርድ ማድረግ እንችላለን። የሁለቱ አካሄድን በማየት ቮልቴጅ ኢዝ ዳይሬክትሊ ፕሮፖርሽናል ዊት ከረንት፣ እንደዚህ ማቴማቲካል ሪሌሽን በመጠቀም አናላይዝ ማድረግ ነው እኛ የሰራነውን ኤክስፐሪመንት። በቁጥር ከሆነ እንደዛ ኤክስፕሌን ማድረግ፣ በኳንቲታቲቭሊ ማለት በቁጥር ኤክስፕሌን ማድረግ ማለት ነው። አሁን ለምሳሌ ፍሬሽ ዋተሩ ፍሪዝ ያደረግበት አት 0 ዲግሪ ሴልሺየስ ሊሆን ይችላል። ይሄኛው ደግሞ አት -5 ዲግሪ ሴልሺየስ ሊሆን ይችላል። አሁን በቁጥር ይሄኛውን አናላይዝ እያደረግን ነው። which means fresh water has higher freezing point than salty water ማለት እንችላለን። እንደዚህ አናላይዝ ማድረግ። ከዛን the last step we need to draw a conclusion። በቃ አናላይዝ አደረግን ኤክስፐሪመንታችንን። ደን አሁን ኮንክሉዥን የመጨረሻው ስቴፕ ላይ ደርሰናል። ጀነራሊ the outcomes of the overall results ጀነሬት ማድረግ ነው። የሰራነው የኤክስፐሪመንታችንን ጀነራል ውጤቱን አውትካሙን ምን ማድረግ? ጀነሬት ማድረግ ነው፣ ማሳየት ነው የሚጠበቅብን እዚህ ጋር። see your hypothesis then see if your hypothesis was correct or not። አሁን እዚህ ጋር የሰጠነው ሃይፖቴሲስ አለ። እዚህ ጋር የሰጠሁት ሃይፖቴሲስ ምንድን ነበር ያልነው? ሳልቲ ዋተር ምንድን ነው ብለናል? ሎወር ፊክስድ ፖይንት አለው፣ ሎወር ፍሪዚንግ ፖይንት አለው ብለናል። ኤክስፐሪመንቱን ሰርተን ከጨረስን በኋላ ውጤታችንን ጀነሬት አድርገን አውትካሙን ካየን በኋላ የሰጠነው ሃይፖቴሲስ ልክ መሆን አለመሆኑ ቼክ ማድረግ። ሃይፖቴሲሳችን ላይ የሰራነው ሃይፖቴሲስ ልክ መሆን አለመሆኑ ቼክ ማድረግ። ልክ ካልሆነ if it is not correct construct a new hypothesis and repeat the steps። ልክ ካልሆነ ደግሞ መልሰን ወደዚህኛው ስቴፕ እንመለሳለን። ወደ ሶስተኛው ስቴፕ ላይ መልሰን ወደዚህኛው ስቴፕ የምንመጣ ይሆናል። ሰርድ ስቴፕ ላይ እንመጣና ሌላ ሃይፖቴሲስ ክሬት እናደርጋለን። then we need to predict for that hypothesis then ኤክስፐሪመንት ሰራ አናላይዝ እያደረግን ትክክለኛ ውጤት እስክናገኝ ድረስ ስቴፖቹን እንደጋግሟቸዋለን ማለት ነው። ነገር ግን ልክ ከሆነስ ምንድን ነው የምናደርገው የሚለውን እኔ ሃይፖቴሲሳችን ልክ ከሆነ ደግሞ ምን ማድረግ? በተለያዩ ፒሮቻችን በአቻዎቻችን ክሮስ ቼክ እንዲያደርጉት ማድረግ፣ እንዲሰሩልን ደጋግሞ እንዲያዩልን ቼክ ማስደረግ። በእነሱ ቼክ ካስደረግን በኋላ ድጋሚ በሳይንቲፊክ ኮሚኒቲው አክሰፕት ከተደረገ ተቀባይነት ቼክ ተደርጎ ፕሩፍ ክሮስ ቼክ ተደርጎ
ቴስትድ ከተደረገ በኋላ በተለያዩ ሳይንቲስቶች ቼክ ከተደረገ በኋላ ምን ይሆናል ማለት ነው? አክሰፕትድ ሳይንቲፊክ ቲዮሪ ይሆናል ማለት ነው። ኢት ቢካምስ ሳይንቲፊክ ቲዮሪ። ስለዚህ ይሄኛው ልክ እንዳልነው እዚህ ጋር የእርስ በርስ ምልከታ ያስፈልገናል። እኛ የሰራነው ሌሎች ሳይንቲስቶች እንዲያዩት፣ ሌሎች ጓደኞቻችን ፕሩፍ እንዲያደርጉልን ማድረግ ደን በሳይንሳዊ ማህበረሰቡ ዘንድ ተቀባይነት ካገኘ ኢት ቢካምስ ሳይንቲፊክ ቲዮሪ። ሰው ቲዮሪ የሚሆነው እንደዚህ ነው እንጂ ራንደምሊ አንወስዶ አለስ አዘርዋይስ ኢዝ ናት ሜድ አፕ ሳይንቲፊክ ቲዮሪ ያሰራልንን ማለት ነው። ሰው ይሄን ይመስላል ማለት ነው። ስለዚህ በእንደዚህ አይነት ሚንስ የሰራነውን ስራ ክሮስ ቼክ በማድረግ በተደጋጋሚ መስራት እንችላለን ማለት ነው። ኦኬ በመጨረሻም ስለ አንድ አረብ ስኮለር ስለ ሰውዬ የተወሰነ ፖይንት ልበላችሁ። ሂ ዋዝ ናው ዋን ኦፍ ፋዘር ኦፍ ሳይንቲፊክ ሜተድ። አንደኛው የሳይንቲፊክ ሜተድ ፋዘር ነው ተብሎ የሚታሰበው ሰውዬ ይሄ ነው። አክቹዋሊ አብዛኛው ቦታ ላይ ጎግል ብታደርጉ ስለ ጋሊሊዮ ጋሊሊ ነው የሚያቀርብላችሁ። ጋሊሊዮ ጋሊሊን ነው የሚገልጽልን። ጋሊሊዮ ጋሊሊ እንዳለ ሆኖ ይሄኛውም ትልቅ ኮንትሪቢዩሽን ከብዙ ሺዎች ዓመታት በፊት የነበረ የአረብ ፊሎዞፈር ነበር፣ ፊዚሲስት ነበር፣ አስትሮ ነበር፣ ማቴማቲሽያን ብዙ ቦታዎች ላይ ኮንትሪቢዩሽን አድርጓል። እንዲሁም በኦፕቲክስ ስለ ኦፕቲክስ የተለያዩ ጽሁፎችን ጽፏል በአረብኛ። ሰው ከሱ ላይ የተመቸኝን አንድ ኮት እዚህ ጋር አቅርቤላችኋለሁ። ምን ይላል? the duty of the man who investigates the writings of scientists, if learning the truth is his goal, is to make himself an enemy of all that he reads and attack from every side. He should also suspect himself as he performs his critical explanation of it, so that he may avoid falling into either prejudice or leniency ይላል። ይሄ ሰውዬ ሀዛን ኢብን አልሃይታም የሚባለው ነው። እንዲሁም በአጭሩ አልሀዘን ተብሎ ይጠራል። ስለዚህ ኦልዌይስ በሳይንቲፊክ ሜተድ ላይ ሁሌ ያነበብነውን ነገር ካነበብነው ነገር ጋር ከምናውቀው እውቀት ወጥተን ሌላ የሆነ ማለት ላይክ ጦርነት መፍጠር አለብን ነው የሚለው። ላይክ ያነበብነውን ኤቭሪቲንግ መቀበል ሳይሆን ኤቭሪቲንግ ስሩ ፕሮሲጀር በተለያዩ ሚንሶች ኤክስፕሌን ማድረግ መቻል አለብን ነው የሚለው። ሰው ሞር ኦፍ ላይክ ስለ ኮቱ እናንተ በደንብ ተመራምሩበት። ይህን ይመስል ነበረ የዛሬ ሌሰኔ በዚህ ጨርሻለሁ። በቀጣይ ቪዲዮ ላይ ደግሞ ስለ ሲግኒፊካንስ ፊገሮች የምናወራ ይሆናል። ሰው ማንኛውም ጥያቄ ካላችሁ ይከን አስክ ሼር ማድረጋችሁ እንዳትረሱ። እንዲሁም በተጨማሪ ለቻናሉ አዲስ ሆናችሁ ሰብስክራይብ እንዳይለየኝ። እንዲሁም የቴሌግራም ቻናሉን እታች ዲስክሪፕሽን ላይ ያስቀምጥላችኋለሁ። ቴሌግራም ቻናሉን ጆይን ማድረግ ትችላላችሁ። ጥያቄዎችን ፖስት አደርግላችኋለሁ። እስከ ቀጣይ ቪዲዮ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።